እያንዳንዱ ዜጋ ሰላም የሁሉ ነገር መሰረት መሆኑን አውቆ ዛሬ ጀምሮ ማንን ለምን እንደሚመርጥ እያሰበ ቆይቶ ጊዜ ስላለው ከመረጠ በኋላ ግን ድንጋይ የሚወረወር ከሆነ በጋራ መቆም አለበት። ኢትዮጵያ ውስጥ ከምርጫ በስተቀር የሚሸጋገር የሚደራደር መንግስት አይፈጠርም። ፔሬድ አይፈጠርም። ማንም ሰው ስልጣን መያዝ የሚችለው በምርጫ ብቻ ነው። ይሄን አውቆ የሚፎካከር ኃይል ሐሳብ ካለው አደረጃጀት ካለው ሐሳቡን ሽጦ ህዝብ አሳምኖ እንዲመረጥ እኛ ደግሞ ምርጫው ዲሞክራሲያዊ እንዲሆን የምንፈልግ ኃይሎች በተቻለ መጠን አውዱ ለዛ የሚመች መሆኑን አውቀን በመስራት ኢትዮጵያ ውስጥ በምርጫ የስልጣን ሽግግርና ለጂትሜት ጠንካራ መንግስት መፍጠር ይጠበቅብናል። ከዚህ ውጪ ያሉ ህልሞች አይሆኑም። የጀመርነውን የዲሞክራሲ ጉዞ ያጨናግፍ ይሆናል እንጂ አይሆኑም። ዲሞክራሲ እንዳይጨናገፍ የጀመርናት ጭላንጭል ጉዞ ወደ ኋላ እንዳትመለስ የሚፎካከርም ህዝብም መንግስትም በከፍተኛ የሃላፊነት ስሜት መስራት ይኖርብናል። ኢትዮጵያን አሸናፊ የሚያደርገው ምርጫ ሰላማዊ፣ ለሁሉም የሚፎካከሩ ኃይሎች እኩል መድረክ የፈጠረ፣ በሐሳብ የላቀ፣ በተግባር የላቀ፣ በልምድ የላቀ፣ ቃል ለመግባት ሳይሆን ሰርቶ ለማሳየት የፈለገ፣ ህዝቡን የሚያደምጥ፣ ህዝቡን የሚያከብር፣ የማይሰርቅ፣ የሚተጋ ሰው ተለይቶ ለኢትዮጵያ የሚበራከትበትን መንገድ የሚፈጥር ምርጫ እንዲሆን እንፈልጋለን። በዚህ ምርጫ ያሻችሁን ምረጡ፣ ግን ሰላምን አስቀድሙ። በዚህ ምርጫ ያሻችሁን ምረጡ፣ ግን እኩል መድረክ መፈጠሩን አረጋግጡ። የሚገፋ የማይፈለግ ኃይል መኖር የለበትም። ለኢትዮጵያ ይቀና፣ ለኢትዮጵያ ያገለግላለሁ የሚል እኩል መብት የሚያገኝበት ምርጫ እንዲሆን ከልባችን እንፈልጋለን። ይህ ሲሆን ብቻ ነው ኢትዮጵያ አሸናፊ የምትሆነው።